ከፀሐይ ይልቅ ታበራለች። ከከዋክብት ማኗኗር እርሷ ቀዳማዊት እንደመሆኗ ከብርሃን ጋር ስትነጻጸር ትገኛለች። በእርጅና ሳለች ሁሉም ታድሳለች። በየትውልዱ በጻድቃን ሰውነት ትፋለሳለች። ከከበረ ዕንቁ እርሷ ትበልጣለች። ክብርም ሁሉ መጠኗ አይደለም። ምክረ እውቀት አላት፣ ጽንዓ አእምሮም አላት። ነገሥታት በእርሷ ይነግሣሉ፣ ኃያላን በእርሷ እውነትን ይጽፋሉ። ደጋጎች በእርሷ ይከብራሉ፣ መኳንንትም በእርሷ ምግብን ይይዛሉ። የሚወዷትን ትወዳለች፣ ሕጓን የሚጠብቁትን ትጠብቃለች። እርሷን የሚሹትን ባለሟልነትን ያገኛሉ። በእውነት መንገዶች ትመላለሳለች፣ በእውነት ፍለጋም ትመላለሳለች። ለሚያውቋት ሰዎች ብልጥ ትሰጣቸው ዘንድ መዝገባቸውን ተላ ትመላለች። ሁሉን የሚያውቅ እርሱ ያቋጣል፣ ሁሉን የሚረዳ እርሱ ጎዳና አሳመረ። እርሱ ለባለሟሉ ለያዕቆብ ለቅዱሱም ለእስራኤል ሰጠው። ከዚህ በኋላ በምድር ላይ ታይት እንደ ሰው ተመላለሰች። እነሆ ቤት ስትሠራ 7 ዓመትና ቆመች። የእርሷን እርድ አረደች፣ በማድጓም የእርሷን ወይን ጨመረች፣ የእርሷን ማዕድ አዘጋጀች። ባሮቿን ላከች። በረጅም ስብከት ሰነፍ የሆነ ሰው ወደ እኔ ይምጣ እያለች እውቀት ያለ አያነሳቸው ትሰጣለች። ኑ የኔን ኅብስት ብሉ፣ የኔን ወይን ጠጡ፣ ስንፍናን ትታችሁ ኑሩ። ጥበብ ግን መድኃኒታችን ነው። በሥጋውም መሥዋዕትነት ያዳነን፣ በደሙ ፈሳሽነት የተወዳጀን፣ ለመንግሥቱም የመረጠን ለዘላለሙ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም እንደምንበድል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና አምላካችን እንደ ቸርነትህ እንጂ እንደ በደላችን አምላካችን እንደ ቸርነትህ እንጂ እንደ በደላችን